ሰላም የቻናላችን ተከታታዮች እንደምን አላችሁ? ዛሬ የ11ኛ ክፍል ባዮሎጂ ዩኒት 3 ኢንዛይምስ በሚለው ቶፒክ ውስጥ ቀጣዩን ሴክሽን why do some enzymes need cofactor የሚለውን ርዕስ ይዘንላችሁ ቀርበናል። እንደተለመደው ቻናላችንን ሰብስክራይብ፣ ላይክ and share ማድረግ እንዳትረሱ። Sometimes an active enzyme isn't just a single molecule but is made from two molecules, neither of which has enzymatic activity without the other. The two parts are the apoenzyme and the cofactor. We can define this in the following way. ምን ማለት መሰላችሁ? አንዳንድ ጊዜ ኢንዛይሞችን ስናያቸው አንድ ሞለኪውል ብቻ አይደለም፣ ከሁለት ሞለኪውሎች ሊሰሩ ይችላሉ። በዚህን ሰዓት ማለትም ኢንዛይሞች ከሁለት ሞለኪውል በሚሰሩበት ሰዓት ኢንዛይሙ ስራውን ለማከናወን አንዱ ከሌላው ተለይቶ ማከናወን አይችልም። ስራቸውን ለማከናወን ኢንዛይሞች የግዴታ ሁለቱም ሞለኪውሎች አስፈላጊዎች ናቸው ማለት ነው። ስለዚህ ምን ማለት ነው? The functionality of one is dependent on the functionality of the other. They are interdependent ናቸው። አንዱ ብቻውን ስራውን ማከናወን አይችልም። ኢንዛይሞች ሁለት ሞለኪውልስ በሚኖርበት ሰዓት የአንደኛው ሞለኪውል አለመኖር ኢንዛይሙ ስራውን እንዳይሰራ ኢንዛይሙ ስራውን መስራት እንዳይችል ያደርገዋል ማለት ነው። ለዚህ ነው neither of which has enzymatic activity without the other. ሁለቱም ለየብቻቸው ስራቸውን መስራት አይችሉም። ስራቸውን ለመስራት የግዴታ ሁለቱም መሟላት አለባቸው። እነዚህ የሁለቱ የኢንዛይም ፓርቶች አፖ ኢንዛይም እና ኮፋክተር ናቸው። ስለዚህ አፖ ኢንዛይም ብቻውን ስራ አይሰራም፣ ኮፋክተሩን ብቻውን ስራ አይሰራም። ስራቸው የተሟላ እንዲሆን አፖ ኢንዛይሙን ኮፋክተሩን ያስፈልጋል። ስለዚህ አፖ ኢንዛይም ማለት ምን ማለት ነው የሚለው ነው። Apoenzyme ማለት it is a protein that combines with a cofactor to form an active enzyme. The protein is inactive on its own. Apoenzyme ማለት a protein ነው። ይህ ፕሮቲን ከኮፋክተር ጋር ኮምባይን በመሆን ምን ይፈጥራል? አክቲቭ የሆነ ኢንዛይም ይፈጥራል። ይህ አፖኢንዛይም የምንለው ፕሮቲን በራሱ ብቻውን it is a protein which is inactive on its own በራሱ አክቲቭ መሆን የማይችል ፕሮቲን ነው አፖኢንዛይም። ነገር ግን ከኮፋክተር ጋር ኮምባይን በሚሆንበት ጊዜ ምን ይሆናል? አክቲቭ ኢንዛይምን ይፈጥራል። አክቲቭ የሆነ ኢንዛይም ይፈጥራል። አፖኢንዛይም ሲደመር ኮፋክተር እኩል ይሆናል አክቲቭ ኢንዛይም ይሰጠናል ማለት ነው። ይህ አፖ ኢንዛይም የሚባለው በራሱ ኢንአክቲቭ ነው። ማን ነው አፖ ኢንዛይምን አክቲቭ የሚያደርገው? ኮፋክተሮች ናቸው። ስለዚህ ኮፋክተሮች ደግሞ ምን ማለት ናቸው? ኮፋክተር ምንድን ነው? ኮፋክተር is a small non-protein particle essential for the activity of some enzyme. The cofactor combines with the apoenzyme to produce an active enzyme. ኮፋክተሮች ፕሮቲን ያልሆኑ ፓርቲክሎች ናቸው። ኮፋክተሮች ፕሮቲን ያልሆኑ ፓርቲክሎች ናቸው። እነዚህ ኮኢንዛይሞች ለኢንዛይሙ አክቲቭ እንዲሆን ያስፈልጋሉ። ስለዚህ ይህ ኮፋክተሮች ከአፖ ኢንዛይሙ ጋር ኮምባይን በሚሆንበት ጊዜ ምን ይፈጠራል? አሁን አክቲቭ የሆነ ኢንዛይም ይፈጠራል። ስለዚህ where an active enzyme molecule comprises an apoenzyme and a cofactor, the whole is sometimes referred to as holoenzyme. holoenzyme ማለት ምንድነው? when an active enzyme molecules comprises active የሆነው ኢንዛይም ማና ማን ይዛል? አፖ ኢንዛይም እና ኮፋክተርን ይዛል። ስለዚህ አፖ ኢንዛይም ሲደመር ኮፋክተር ምን ይሰጠናል? ሆሎ
ኢንዛይም ይሰጣል። ይህ ሆሎ ኢንዛይም አክቲቭ ኢንዛይም። አሁንም ልድገምላችሁ ግልጽ እንዲሆንላችሁ። አፖ ኢንዛይም ማለት ፕሮቲን ነው። ከማን ጋር ኮምባይን ይሆናል? ከኮፋክተር ጋር። ከኮፋክተር ጋር ኮምባይን በሚሆንበት ጊዜ ማለትም አፖ ኢንዛይም ሲደመር ኮፋክተር አክቲቭ ኢንዛይም ይሰጣል። ነገር ግን አፖ ኢንዛይም ብቻውን በራሱ ኢንአክቲቭ ነው። ኮፋክተር ግን ስሞል ነን ፕሮቲን ፓርቲክል ናቸው። እነዚህ ስሞል ነን ፕሮቲን ፓርቲክል የሚላቸው እነማን ነው? ሚኔራሎች ሊሆኑ ይችላሉ፣ ቫይታሚኖች ሊሆኑ ይችላሉ። ስለዚህ አፖ ኢንዛይሞች አክቲቭ የሆነ ኢንዛይም እንዲፈጠር አፖ ኢንዛይም እና ኮፋክተር አብረው መተባበር አለባቸው። ሁለቱ መደመር አለባቸው። ወይ አፖ ኢንዛይሙ ከሌለ ወይ ኮፋክተሩ ከሌለ አክቲቭ የሆነው ኢንዛይም የለም። ስለዚህ እነዚህ ኮፋክተር የምንላቸው ሚኔራልስ ኦር ቫይታሚንስ ወይም ነን ፕሮቲን የሆኑ ፓርቲክሎች ከአፖ ኢንዛይሙ ጋር በመደመር አክቲቭ የሆነ ኢንዛይም ይፈጥራል። ይህ አክቲቭ የሆነ ኢንዛይም ሞለኪውል ምንና ምንን ይዟል ማለት ነው? አፖ ኢንዛይም እና ኮፋክተርን ይዟል። ስለዚህ ይህ ምን ይባላል? አክቲቭ የሆነው ኢንዛይም አፖ ኢንዛይም ሲደመር ኮፋክተር የሆነው ማለት ነው። ይህንን ምን ብለን እንጠራዋለን? ሰምታይምስ ሆሎ ኢንዛይም ብለን እንጠራዋለን። ስለዚህ አፖ ኢንዛይም ሲደመር ኮፋክተር ኢት ጊቭስ አስ ሆሎ ኢንዛይም። እዚህ ፊገር 3:12 ላይ የሚያሳየን the አፖ ኢንዛይም the ኮፋክተር ሜክስ the ሆሎ ኢንዛይም። አፖ ኢንዛይም እና ኮፋክተሮች ተደምረው ሆሎ ኢንዛይምን እንደሚሰጡ እዚህ ጋር እንደምታዩት ፒንክ ከለሩ ምንድነው? አፖ ኢንዛይም ነው። አፖ ኢንዛይም ኢዝ a ፕሮቲን ፖርሽን ነው። ፕሮቲን ነው። በራሱ ኢንአክቲቭ ነው። ኢንአክቲቭ ነው። ይህ አፖ ኢንዛይም ላይ መጥቶ ሰብስትሬት ባይንድ ሊያደርግ ቢሞክር ይህ በራሱ ኢንአክቲቭ ስላልሆነ ሰብስትሬት ባይንድ ማድረግ ይችላል። ሰብስትሬት ባይንድ ማድረግ በጭራሽ ይችላል። ስለዚህ ሲደመር ተብሎ የተቀመጠው እዚህ ጋር ምንድነው? ኮፋክተር ነው። ይህ ኮፋክተር ነን ፕሮቲን የሆነ ፖርሽን። እነዚህ ነን ፕሮቲን ፖርሽኖች ኢሴንሻል ፓርቲክልስ ናቸው። ኤግዛምፕል ሚኔራል ወይም ቫይታሚኖች ናቸው። ስለዚህ ይህ ኮፋክተር አፖ ኢንዛይሙ ላይ መጥቶ በሚደመርበት ሰዓት ወይም ባይንድ በሚያደርግበት ሰዓት በዚህ ሰዓት ኢንዛይሙ አክቲቭ የሆነው ኢንዛይም ሆሎ ኢንዛይም ይባላል። ሆሎ ሚንስ ሆል ማለት ነው። ኢንዛይም the whole ኢንዛይም ማለት ነው። ኢንዛይሙ ተፈጠረ። ኢንዛይሙ ማን ነው? እዚህ ጋር የምታዩት ሆሎ ኢንዛይም ነው። አፖ ኢንዛይሙ ላይ ኮፋክተሩ ባይንድ ሆኗል። ስለዚህ ይህ ሆሎ ኢንዛይም አክቲቭ ኢንዛይም አክቲቭ ኢንዛይም ስለሆነ ሰብስትሬትን ባይንድ ማድረግ ይችላል። ሰብስትሬትን ባይንድ ማድረግ ይችላል። ሌላው ግልጽ እንዲሆንላችሁ እዚህ ጋር የምታዩት ይህ የምታዩት ውሃ ሰማያዊ ከለሩ አፖ ኢንዛይም ይህ አፖ ኢንዛይም በራሱ ኢንአክቲቭ ስለሆነ ኮኢንዛይሞች መጥተው ባይንድ ሲያደርጉበት ባይንድ በሚያደርጉበት ጊዜ ምን ይሆናል ማለት ነው? አክቲቭ ይሆናል። ምንን ይፈጥራል? ሆሎ ኢንዛይምን ይፈጥራል። በተጨማሪ ምን አለ አብሯቸው? ኮፋክተርም አለ። ስለዚህ ከነዚህ ኮፋክተሮች ሲደመር ኮኢንዛይም ሲደመር አፖ ኢንዛይም በአጠቃላይ ሆሎ ኢንዛይም ይፈጥራሉ። ሆሎ ኢንዛይም ማለት the whole ኢንዛይም ነው። the whole ኢንዛይሙ ምን አለው ማለት ነው? ካታላቲክ ሳይት ወይም አክቲቭ ሳይት አለው። ስለዚህ ይሄ ኮኢንዛይም እና ኮፋክተሩ ባይኖር ኑሮ ይህ አክቲቭ ሳይት አይኖርም። ሰብስትሬቶች መጥተው ባይንድ ሊያደርጉበት አይችልም። ስለዚህ ሆሎ ኢንዛይም ኢዝ አፖ ኢንዛይም ሲደመር ኮኢንዛይም ነው። ወይም አፖ ኢንዛይም ማለት ኮኢንዛይም ሲደመር ኮፋክተር ነው። ወይም ሆሎ ኢንዛይም ማለት ሆሎ ኢንዛይም ማለት አፖ ኢንዛይም ሲደመር ኮኢንዛይም ሲደመር ኮፋክተር ነው ማለት ነው። ስለዚህ ኮፋክተር የምንላቸው እነማን ናቸው? ኮፋክተሮች
ኮኢንዛይምስ ሊሆኑ ይችላሉ። በተጨማሪ ሚነራል አዮን ሊሆኑ ይችላሉ። ኮኢንዛይምስ are organic molecules and many are derived from vitamins. They bind with the enzyme to give a catalytic activity. የኢንዛይም አንዱ ስራው ምንድነው? ካታላይዝ ማድረግ ነው። ካታላይቲክ ኢፌክት እንዲኖረው ኢንዛይሙ ኮኢንዛይሞች ኦርጋኒክ የሆኑ ሞለኪውሎች ናቸው። በብዛት ድራይቭ የሚሆኑት ከቫይታሚን ነው። ስለዚህ እነዚህ ኮኢንዛይሞች ኮፋክተር ናቸው። ስለዚህ በሌላ መንገድ ምንድነው? አፖ ኢንዛይም ሲደመር ኮኢንዛይሞች ሆሎ ኢንዛይምን ይፈጥራሉ። እነዚህ ኮኢንዛይሞች አን ኤግዛምፕል ኦፍ ምኖች ናቸው ማለት ነው? ኮፋክተሮች ናቸው። ሌላው ቴብል 3.5 shows some common coenzymes. The vitamin they are derived from, the enzyme with which they bind and their function ነው የሚያሳይ። ይህ ማለት ምንድነው? ኮኢንዛይሞች ኦርጋኒክ ሞለኪውሎች ናቸው። በብዛት ድራይቭድ የሆነው ከሚሆኑት ከቫይታሚን ነው። ስለዚህ እነዚህ ኮኢንዛይሞች አፖ ኢንዛይሙ ጋር ባይንድ በሚያደርጉበት ጊዜ አክቲቭ የሆነውን ኢንዛይም ምንን ይፈጥራሉ? ሆሎ ኢንዛይምን ይፈጥራሉ። በዚህን ሰዓት ሆሎ ኢንዛይሙ ምን አለው? ምንድነው? ካታላይቲክ አክቲቪቲ አለው። እዚህ ጋር ያሳየዋችሁ ይሄ ነው። ይህ ሆሎ ኢንዛይም አጠቃላይ ሆሎ ኢንዛይም ነው። አፖ ኢንዛይሙ አለ። አፖ ኢንዛይሙ ላይ ማን መጥቶ ባይንድ አድርጓል? ኮኢንዛይም ባይንድ አድርጓል። ይህ ኮኢንዛይም በሌላ መንገድ ስሙ ምንድነው ማለት ነው? ኮፋክተር ነው ስሙ። በሌላ መንገድ አፖ ኢንዛይም ሲደመር ኮፋክተር it gives us ሆሎ ኢንዛይም፣ ወይም አፖ ኢንዛይም ሲደመር ኮኢንዛይም it gives us ሆሎ ኢንዛይም። ስለዚህ እነዚህ ኮኢንዛይሞች ወይም ኮፋክተሮች አክቲቭ ሳይቱ ላይ መጥተው ባይንድ በሚያደርጉበት ጊዜ ኢንዛይሙ ምን ይሆናል? አሚን አፖ ኢንዛይሙ ጋር ኮኢንዛይሙ ወይም ኮፋክተር አፖ ኢንዛይሙ ጋር መጥተው ባይንድ በሚያደርጉበት ጊዜ ኢንዛይሙ ካታላይቲክ ሳይት አለው ማለት ሰብስትሬት መጥቶ ባይንድ ማድረግ ይችላል ማለት ነው። ስለዚህ አን ኤግዛምፕል ኦፍ ኮፋክተር ኢዝ ኮኢንዛይም ነው። አን ኤግዛምፕል ኦፍ ኮፋክተር ኢዝ ኮኢንዛይም ወይም ኮፋክተር ኢንክሉድስ ኮኢንዛይም ኤንድ ሚኒራልስ። ስለዚህ በብዛት እነዚህ ኮኢንዛይምስ የምንላቸው ምኖች ናቸው? ኦርጋኒክ ሞለኪውሎች ናቸው። እነዚህ ኮኢንዛይሞች ድራይቭድ የሚሆኑት ከቫይታሚን ነው። ኢንዛይሙ ጋር ባይንድ በሚሆንበት ጊዜ ምን ይሰጡና? ካታላይቲክ አክቲቪቲ ይሰጡና። ካታላይቲክ አክቲቪቲ ሲሰጡና ማለት ምንድነው? አክቲቭ ሳይት አላቸው ማለት ሰብስትሬት መጥቶ ባይንድ ያደርግባቸዋል። ስለዚህ እዚህ ፊገር 3.5 ላይ የሚያሳየን ምንድነው? ኮመን ኮኢንዛይም ኤንድ ዜር ፈንክሽን። ኮኢንዛይሞች እዚህ ጋር ተቀምጠዋል የምታያቸው። ቫይታሚኖች አሉ፣ ኢንዛይሞች አሉ፣ ፈንክሽኑ አለ። ኮኢንዛይምስ ማለት ድራይቭድ የሆኑት ከማን ነው? ከቫይታሚን። ለምሳሌ ኒኮቲን አማይድ አዲናይን ዳይኒክሎታይድ ወይም ባጭሩ ናድ የምንለው ኒኮቲን አማይድ አዲናይን ዳይኒክሎታይድ ወይም ናድ የምንለው ኮኢንዛይም ድራይቭድ የሆነው ከቫይታሚን ነው። ማን ከሚባል ቫይታሚን ነው ይህ ኮኢንዛይም ኒኮቲን አማይድ አዲናይን ዳይኒክሎታይድ ወይም ናድ ድራይቭድ የሆነው ኒያሲን ከሚባለው ኢንዛይም። ይህ ኒያሲን የሚባለው ኢንዛይም ቫይታሚን ቢ3 የምንለው ኢንዛይም ነው። ከቫይታሚን ቢ ኮምፕሌክሶች ውስጥ አንዱ ኒያሲን የምንለው ወይም ቫይታሚን ቢ3 የምንለው ኢንዛይም ነው። ይህ ኢንዛይም በብዛት ከግሪንስ ስፔሻሊ ከፍሩትስ ኤንድ ከሚት ፕሮዳክቶች የምናገኘው የቫይታሚን አይነት ነው። ይህ ቫይታሚን ማንጋ ሂዶ ባይንድ ያደርጋል። የኢንዛይሙ አይነት ኦክሲዶ ሪዳክቴዝ የሚባለው ኢንዛይም ስፔሻሊ በሪስፓይሬሽን ፕሮሰስ ጊዜ ኦክሲዶ ሪዳክቴዝ የሚባሉት ኢንዛይም በሪስፓይሬሽን ጊዜ ይህ ኒኮቲን አማይድ አዲናይን ዳይኒክሎታይድ ናድ የሚባለው ኦክሲዶ ሪዳክቴዝ ኢንዛይሞች ላይ ሂዶ ምን ያደርጋል? ባይንድ በሚያደርግበት ጊዜ ምን ይሆናል ማለት ነው? ይህ ኦክሲዶ ሪዳክቴዝ የሚባለው ኢንዛይም አክቲቭ ይሆናል ሰብስትሬትን ባይንድ ለማድረግ።
ስለዚህ ይህ ኦክሲዶሪዳክቴዝ የሚባለው ኢንዛይም ናድ የሚባለው ኮኢንዛይም ባይንድ በሚሆንበት ጊዜ አክቲቭ ይሆናል። ካታላይቲክ ሳይቱ አክቲቭ ይሆናል። ሰብስትሬት ባይንድ ያደርገዋል። ስለዚህ በሪስፓይሬሽን ጊዜ ይህ ኦክሲዶሪዳክቴዝ የሚባለው ኢንዛይም ብቻውን መስራት አይችልም። ስራውን ለማከናወን ኒኮቲን አማይድ አዲናይን ዳይኒክሎታይድ ወይም ናድ የሚባለው ኢንዛይም ያስፈልገዋል። ይህ ኢንዛይም ኮኢንዛይም ነው። ይህ ኮኢንዛይም ያስፈልገዋል። ይህ ኮኢንዛይም ድራይቭ የሆነው ከኒያሲን ከሚባል ቫይታሚን ወይም ቫይታሚን ቢ3 ነው። ጥቅሙ ኦክሲዴሽን ነው። ኦክሲዴሽን ወይም ሃይድሮጅንን ትራንስፈር ያደርጋል በሪስፓይሬሽን። ሃይድሮጅንን ትራንስፈር ያደርጋል በሪስፓይሬሽን። ሌላው ኮኢንዛይም ፍላቪን አዲናይን ዳይኒክሎታይድ ይባላል። ይህ ፋድ ይባላል። ፍላቪን አዲናይን ዳይኒክሎታይድ ይህ ኢንዛይም ፋድ ይባላል። ይህ ኢንዛይም የሚገኘው ሪቦፍላቪን ከሚባለው ቫይታሚን ነው። ይህ ሪቦፍላቪን የሚባለው ቫይታሚን በሌላ ስሙ ምንድነው? ቫይታሚን ቢ2 ነው። ቫይታሚን ቢ2 ነው። ይህ ሪቦፍላቪን it is a vitamin B complex ነው። ስፔሻሊ ቫይታሚን ቢ2 ነው። ይህ ቫይታሚን ከዚህ ቫይታሚን ድራይቭ የሚደረገው ፋድ የምንለው ወይም ፍላቪን አዲናይን ዳይኒክሎታይድ የሚባለው ኢንዛይም ሪቦፍላቪን ከሚባለው ቫይታሚን ወይም ቫይታሚን ቢ2 ድራይቭድ ይሆናል። ጥቅሙ በሪስፓይሬሽን ጊዜ አሁንም ኦክሲዶ ሪዳክቴዝ የሚባሉት ኢንዛይሞች አክቲቭ እንዲሆኑ ሰብስትሬት ባይንድ እንዲያደርግባቸው ይህ ፍላቪን አዲናይን ዳይኒክሎታይድ መጥቶ ባይንድ መሆን አለበት። ስለዚህ በዚህን ሰዓት ምን ጥቅም ይሰጣሉ? አሁንም ኦክሲዴሽን እንዲካሄድ ያደርጋሉ። ይህ ማለት ምንድነው? ሃይድሮጅን ትራንስፈር ይሆናል በሪስፓይሬሽን ጊዜ ማለት ነው። ስለዚህ ኢንዛይሞች ስራቸውን እንዲሰሩ አስተዋጽኦ ያበረክታሉ ማለት ነው። ስለዚህ እነዚህ ኦክሲዶሪዳክቴዝ የሚባሉት በሪስፓይሬሽን ጊዜ እነዚህ ኦክሲዶሪዳክቴዝ የሚባሉት ኢንዛይሞች ናድንና ፋድን ባይንድ ካላረገባቸው ራሳቸውን ችለው ስራቸውን ማከናወን ይችላሉ። ራሳቸውን ችለው ስራቸውን ሌላው ነጥብ some enzymes can only function in the process of certain mineral ions. This binds loosely with the enzyme to give its catalytic activity. Table 3.6 shows some example of enzyme that require mineral ions as a cofactor. ይህ ምንድነው የሚለው ይህ ሀሳብ አሁንም አንዳንድ ኢንዛይሞች ስራቸውን ለማከናወን ሚነራል ይፈልጋሉ። እነዚህ ሚነራሎች ኮፋክተሮች ናቸው። እነዚህ ኮፋክተሮች ምን ያደርጋሉ? ኢንዛይሙ ወይም አፖ ኢንዛይም የምንለው ላይ ይመጡና ሉዝሊ ባይንድ ያደርጋሉ። ሉዝሊ ባይንድ በሚያደርጉበት ሰዓት በዚህን ሰዓት ምን ይሆናል? ኢንዛይሙ አክቲቭ ይሆናል። አክቲቭ ሆነ ማለት ሰብስትሬት ባይንድ ሊያደርግበት ይችላል። ስለዚህ 3.6 ላይ የሚያሳየን shows some example of enzymes that require mineral ions as a cofactor. ስለዚህ ሚነራል አዮኖችን እንደ ኮፋክተር የሚጠቀሙ የተወሰኑ ኢንዛይሞች ነው ያለው። ለምሳሌ ኢንዛይም ካርቦኒክ አናሃይድሬዝ የሚባለው ኢንዛይም ይህ ኢንዛይም ስራውን ለማከናወን ወይም ካታላይቲክ ኢፌክት እንዲኖር ሰብስትሬቶች ባይንድ እንዲያደርጉበት ዚንክ አዮን መጥቶ ሉዝሊ ባይንድ ማድረግ አለበት። ዚንክ አዮን መጥቶ ሉዝሊ ባይንድ ካደረገ የካርቦኒክ አናሃይድሬዝ አክቲቭ ይሆናል። ስለዚህ ሰብስትሬት መጥቶ ባይንድ ያደርግበታል። ጥቅሙ ምንድነው? ካርበን ዳይኦክሳይድ ቱ ሪያክት ዊዝ ዋተር ቱ ፎርም ሃይድሮጅን ካርቦኔት። ይህ ካርቦኒክ አናሃይድሬዝ የሚባለው ኢንዛይም ካርበን ዳይኦክሳይድ ከውሃ ጋር ኮምባይን ሆኖ ሃይድሮጅን ካርቦኔት እንዲፈጠር የሚያገለግለን ወይም የሚጠቅም ኢንዛይም ነው። ይህ ካርቦኒክ አንሃይድሬዝ በራሱ ኢንአክቲቭ ነው። አክቲቭ የሚሆነው ዚንክ አዮን መጥቶ ምን ሲያደርግበት ነው? ባይንድ ሲያደርግበት ነው። ስለዚህ ካርቦኒክ አንሃይድሬዝ ብቻው አፖ ኢንዛይም ነው። ስራውን ማከናወን አይችልም። ስራውን እንዲያከናውን ኮፋክተር ያስፈልገዋል። የሚያስፈልገው ኮፋክተር ሚነራል አዮን ነው። ከኮፋክተሮች መካከል አንዱ ሚነራል አዮን ነው።
ስፔሻሊ ዚንክ አዮን ያስፈልገዋል ማለት ነው። ስለዚህ ካርቦኒክ አንሃይድሬት ዚንክ አዮን መጥቶ ሉዝሊ ባይንድ በሚያደርግበት ጊዜ ካርበን ዳይኦክሳይድ ከወተር ጋር ኮምባይን ሆኖ ሃይድሮጅን ካርቦኔት ይፈጠራል። ሌላው ኢንዛይም አልኮል ዲሃይድሮጂኔዝ ነው። ይህ አልኮል ዲሃይድሮጂኔዝ ስራውን ለማከናወን በራሱ ኢንአክቲቭ ስለሆነ አፖ ኢንዛይም ስለሆነ አሁንም ዚንክ አዮን ያስፈልገዋል። ዚንክ አዮን ሉዝሊ ባይንድ ሲያደርገው ምን ያደርጋል? አልኮልን ኦክሲዳይዝ ያደርጋል። አልኮልን ኦክሲዳይዝ ያደርጋል። ሌላው ኢንዛይም ሳይቶክሮም ኦክሲዴዝ ነው። ይህ ሳይቶክሮም ኦክሲዴዝ ብቻውን ኢንአክቲቭ ነው፣ ማለትም አፖ ኢንዛይም ነው። ስለዚህ አክቲቭ እንዲሆን ምን ያስፈልገዋል? ኮፋክተር ያስፈልገዋል። ምን አይነት ኮፋክተር? ኮፐር አዮን ኮፋክተር ያስፈልገዋል። እነዚህ ኮፐር አዮኖች ሚነራል አዮን ናቸው። ኮፐር ፕላስ ፕላስ ወይም ኮፐር ፕላስ አዮኖች መጥተው ሳይቶክሮም ኦክሲዴዝ ላይ ባይንድ በሚያደርጉበት ጊዜ ይህ ሳይቶክሮም ኦክሲዴዝ አክቲቭ ይሆናል፣ ወደ ሆሎ ኢንዛይም ይቀየራል ማለት ነው። ስለዚህ ምን ጥቅም ይሰጣል? ትራንስፈር ኤሌክትሮን ቱ ኦክሲጅን ዱሪንግ ሪስፓይሬሽን። ኤሌክትሮንን ትራንስፈር ያደርጋል ለማን? ለኦክሲጅን። መቼ? በሪስፓይሬሽን። ስለዚህ ካርቦኒክ አንሃይድሬዝ፣ አልኮሊክ ዲሃይድሮጂኔዝ፣ ሳይቶክሮም ኦክሲዴዝ እነዚህ ምንድን ናቸው? አፖ ኢንዛይሞች ናቸው። እነዚህ አፖ ኢንዛይሞች ሲደመር ኮፋክተር ስፔሻሊ የትኞቹ ኮፋክተሮች? ሚነራል አዮኖቹ እነዚህን ከአዮንና እነ ኮፐር አዮኖች ኮፐር ፕላስ ፕላስ እና ኮፐር ፕላስ ሲደመሩበት ወይም ሉዝሊ ባይንድ ሲያደርጉበት ምን ይፈጠራል? አክቲቭ የሆነው ኢንዛይም ወይም the whole ኢንዛይም የምንለው ሆሎ ኢንዛይምስ ይፈጠራል። ስለዚህ ኢንዛይሞች ስራቸውን ለማከናወን ምን ያስፈልጋቸዋል? ኮፋክተር ወይም ኮኢንዛይም ያስፈልጋቸዋል። ኮፋክተር ያስፈልጋቸዋል። ኮፋክተር ማለት ምንና ምንን ያካትታል? ኮፋክተር ኢንክሉድስ ኮኢንዛይም ኤንድ ሚነራልስ። ኮፋክተር ኢንክሉድስ ኮኢንዛይምስ ኤንድ ሚነራልስ። ይህንን ሴክሽን ለማጠናቀቅ ፊገር 3:12ን እንደገና ኤክስፕሌን በማድረግ ሪቫይዝ በማድረግ ይህንን ሴክሽን እናጠናቀቃለን። አፖ ኢንዛይም ማለት ምን ማለት ነው? ፕሮቲን ፖርሽን የሆነ የኢንዛይሙ ፓርት ነው። ፕሮቲን ኮንቴንት ያለው የኢንዛይሙ ፓርት ነው። ኮፋክተሮች ግን ነን ፕሮቲን ፖርሽን ናቸው። ስለዚህ አንዳንድ ኢንዛይሞች ስራቸውን ለመስራት አፖ ኢንዛይሙ ፕሮቲን ፖርሽኑ ብቻውን ስለማይሰራ ኮፋክተር ይፈልጋል፣ ነን ፕሮቲን የሆነ ፖርሽን። ስለዚህ ነን ፕሮቲን የሆነ ፖርሽን መቶ ፕሮቲን ከሆነ ፖርሽን አፖ ኢንዛይም ላይ በሚደመርበት ጊዜ ሆሎ ኢንዛይም ኦር ሆል ኢንዛይም ይፈጠራል። ይህ ሆል ኢንዛይም ኦር ሆሎ ኢንዛይም አክቲቭ ነው፣ ካታላይቲክ ሳይት አለው፣ ሰብስትሬቶች ባይንድ ማድረግ ይችላል። ኮፋክተር የምንላቸው ኮኢንዛይሞች ወይም ሚነራሎች ሊሆኑ ይችላሉ። ኮኢንዛይም የምንላቸው ምኖች ናቸው? ኦርጋኒክ ሞለኪውሎች ናቸው። አብዛኛውን ጊዜ ድራይቭድ የሚሆኑ ከቫይታሚን ነው። ለምሳሌ ኮኢንዛይሞች ውስጥ ናድና ፋድ የምንላቸው አሉ። ናዶች ከማን ነው? ኒያሲን ከሚባል ቫይታሚን ነው ድራይቭ የተደረጉት። ፋዶች ደግሞ ከማን ነው? ሪቦፍላቪን ከሚባል ቫይታሚን ነው ድራይቭ የተደረጉት ማለት ነው። ስለዚህ እነዚህ ኮኢንዛይሞች አፖ ኢንዛይሙ ላይ ባይንድ በሚያደርጉበት ጊዜ ወይም ናድና ፋድ ባይንድ በሚያደርጉበት ነው ሆሎ ኢንዛይም ሊፈጠር የሚችለው። ሌላው ደግሞ ምን አሉ? ሚነራል አዮንሶች አሉ። እነ ሚነራል አዮንሶች እንደ ኮፋክተር ሆነው ያገለግላሉ። ለምሳሌ እነማን? እነ ዚንክና እነ ኮፐር። እነ ዚንክና ኮፐር ሰብስትሬት ሆነው አፖ ኢንዛይሙ ላይ ባይንድ በሚያደርጉበት ጊዜ ነው አክቲቭ የኢንዛይሙ ካታላይቲክ ኢፌክት የሚኖረው ሰብስትሬት ባይንድ ሊያደርግ የሚችለው። በዚህ መንገድ ነው ስራዎች የሚከናወኑት ማለት ነው። በቀጣይ ሪቪው ኩዌሽኖችን እናያለን። ሪቪው ኩዌሽንስ choose the correct answer from A to D. Question number 1. Enzymes speed up biological reaction by A. Reducing the kinetic energy of the reacting molecules. B. Reducing the activation energy of the reaction. ኢንዛይሞች ባዮሎጂካል ሪያክሽንን ስፒድ አፕ የሚያደርጉት
by reducing the activation energy of the reaction. By reducing the activation energy of the reaction. Question number 2. Which of the following statements about lock and key model of enzyme action are not true? ከሚከተሉት ውስጥ ስለ lock and key model of enzyme action ትክክል ያልሆነ የትኛው? A. The substrate and the active site bind because they they fit together like a key fits a lore. Yeah, the A is true. Complementary ምንለው ይሄ ነው። Complementary ነው ማለት the substrate and the active site bind because they have shapes that fit together like a key fits a lock. ይሄ እውነት ነው። B. The substrate and the active site have complementary 3D shape. True. C. Nothing can interfere with the way the substrate and the active site bind together. C. ውሸት ነው። Nothing can interfere ማለት ኢንተርፊር የሚያደርጉ ነገሮች አሉ። እነዚህ ኢንተርፊር የሚያደርጉ ነገሮችን ኢንሂቢተሮች ናቸው። ኢንሂቢሽን ምንድን ነው የሚለው ወይም ኢንዛይም ኢንሂቢተሮች ምንድን ናቸው የሚሉትን በቀጣዩ ቪዲዮአችን እናያለን። Question number 3. Question number 3. The induced fit model of enzyme action suggested that when enzyme and substrate bind, there is a conformational change in where? A. The substrate. B. The active site. C. Both the substrate and the active site. D. Neither substrate or active site. The answer is the active site. The induced fit model of the enzyme action suggests የሚያደርገው enzyme and substrate bind በሚያደርጉበት ጊዜ conformational change የሚኖረው active site ነው። ቼንጁን የሚያመጣው ግን ሰብስትሬቱ ነው። የቅርጽ የሼፕ ለውጥ የሚኖረው active site ነው። active site ላይ ነው። የቅርጽ ለውጡን የሚያመጣው ግን ሰብስትሬት ነው። Question number 4. Apoenzyme is a protein with enzymatic activity. Apoenzyme with enzymatic activity ውሸት ነው። አፖኢንዛይሞች ፕሮቲን ናቸው ግን ኢንዛይማቲክ አክቲቪቲ የላቸው። ኢንዛይማቲክ አክቲቪቲ እንዲኖራቸው አፖኢንዛይም ምን ያስፈልጋቸዋል? ኮፋክተር ያስፈልጋቸዋል። B. a non protein with enzymatic አፖኢንዛይሞች ነን ፕሮቲን አይደሉም፣ ፕሮቲኖች ናቸው። ነገር ግን ኢንዛይማቲክ አክቲቪቲ የላቸው። ኢንዛይማቲክ አክቲቪቲ እንዲኖራቸው ማን ያስፈልጋቸዋል? ኮፋክተር ያስፈልጋቸዋል። like what? mineral ions and coenzymes like ከቫይታሚን ድራይቭ የተደረጉ ኮኤንዛይሞች ያስፈልጋሉ። C. a non protein with no enzymatic activity. አሁንም አፖኢንዛይሞች ነን ፕሮቲን አይደሉም። The answer is D. Apoenzymes a protein with no enzymatic activity. Enzymatic activity እንዲኖራቸው አክቲቭ እንዲሆን ምን ያስፈልጋቸዋል? ኮፋክተር ያስፈልጋቸዋል። Which one of the following does not act as a cofactor to an enzyme? ከሚከተሉት ውስጥ እንደ ኮፋክተር ሆኖ የማያገለግለው ማን ይላል? A. niacin. B. copper ion. C. pepsin. D. riboflavin. The answer is pepsin. ፔፕሲን በራሱ ምን የሆነ አክቲቭ የሆነ ኤንዛይም ነው። ምንድን ነው? አክቲቭ የሆነ ኤንዛይም ነው። ኒያሲን፣ ኮፐር አዮንስ እና ሪቦፍላቪን ምኖች ናቸው? ኮፋክተሮች ናቸው። Question number 6. A coenzyme is an organic molecule that binds tightly with apoenzyme. True. The answer is A. coenzymes anorganic molecules ናቸው። ድራይቭ የሚደረጉት ከማን ነው? ከቫይታሚን ነው። tightly ከማን ጋር ባይንድ ያደርጋሉ? ከአፖኢንዛይም ጋር ባይንድ ያደርጉና አክቲቭ የሆነ ኤንዛይም ወይም ሆሎ ኤንዛይም እንዲፈጠር ያደርጋሉ። Question number 7. Mineral ions need for enzyme activity. A. bind tightly with the apoenzyme. B. binds loosely with the apoenzyme. loosely ነው ባይንድ የሚያደርጉት። ነገር ግን ኮኤንዛይሞች tightly ነው ባይንድ የሚያደርጉት። ሚነራል አዮኖች ግን loosely ነው ባይንድ የሚያደርጉት። ኮኤንዛይሞች tightly ነው ባይንድ የሚያደርጉት። mineral ions ግን loosely ነው bind የሚያደርጉት። Question number 8. Many coenzymes are derived from vitamins, hormone, lipids and protein. Many coenzymes are derived from vitamins like niacin and riboflavin. Question number 9. The turnover rate of an enzyme is A. the number of enzyme molecules used per second. B. the number of molecules formed per second. C. the number of reactant molecules used per second. The answer is B. The answer is B. The number of product molecules formed per second. The answer is B, which is
the number of molecules, the number of product molecules formed per second? The answer is B. The answer is B. The turnover rate of an enzyme is the number of product molecule formed per second. Question number 10. According to the induced fit model of enzyme action, reacting molecules enter a transition state, and which transition state means it is an intermediate state, which means that an enzyme substrate complex is formed at the transition state. So, A. Reacting molecules assumes a complementary shape? No. B. Apoenzyme and cofactor assume a complementary shape? No. C. Bonds in reacting molecules are put under tension. The answer is C. በኢንዲዩስ ፊት ሞዴል ጊዜ ሰብስትሬቶች የአክቲቭ ሳይቱን ሼፕ ቼንጅ በማድረግ ባይንድ በሚያደርጉበት ጊዜ በዚህን ጊዜ የሰብስትሬቱ ቦንዶች ምን ይሆናሉ? they are put under tension. When they are put under tension, low activation energy is required. The answer is C. በቀጣይ ቪዲዮአችን 3.3 factors affecting the function of enzymes የሚለውን ይዘንላችሁ እንቀርባለን። በቀጣዩ ቪዲዮአችን እስከምንገናኝ ድረስ እንደተለመደው ቻናላችንን ሰብስክራይብ፣ ሼር ኤንድ ላይክ ማድረግ እንዳትረሱ። አሁንም ግልጽ ያልሆኑላችሁ ጥያቄዎች ካለ በኮሜንት መልክ እንድትጠይቁን እንጋብዛችኋለን። ማብራሪያ ይዘንላችሁ እንቀርባለን። በቀጣዩ ቪዲዮ እስከምንገናኝ ድረስ እናመሰግናለን።